ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በተለያየማት የሚችግ ቤተሰቦቻችን አሜን፣ እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ የተማረ ምንም ሲማር ብለው እንደምትመለከቱት የአሁኑ ምገባ እና ከዚህም በመቀጠል አስር ሰዓት የናደረው ምገባ ሁለት የቤት ምገባ መግቡላል። ፈጣሪ ነብሳቸውን በዘረግነት ያኑለን። እንደዚሁም እናንተ ለብሮ የተለያዩ ፕሮግራሞቻችሁ ምክንያት በማድረግ ሀዘናችሁ ደስታችሁ ምክንያት በማድረግ ማብላት መመገብ ትችላላችሁ። በ0911112752 በተጨማሪም በ0949465946 ላይ ሁሉም ታገኙናላችሁ። የእህተ ማርያምን ነብስ ይማር እያላችሁ አሜን። ነብስ ይማርልን፣ ነብሷን ተረከሻብልን፣ ለቤተሰቡ ድሜ ጤና ይስጥልን። እናመሰግናለን። ነብስ ይማር። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ለተማሪዎቻችን አሜን፣ እግዚአብሔር ስም የተመሰገነ ይሁን። የዛሬ የምትመለከቱት ምገባ የእህተ ማርያም ነብስ ይማር ቤተሰቦቿ በድጋሚ እየመገቡን ይገኛሉ። ፈጣሪ ነብስ ይማርልን፣ ነብሷን ባዘረኝነት ያድርልን። እናንተ የተለያዩ ፕሮግራሞቻችሁ ምክንያት በማድረግ ማብላት መመገብ ትችላላችሁ። በ0911112752 በተጨማሪም በ0949465946 ታገኙናላችሁ። የእህተ ማርያም ነብስ ይማር በሉልን። እንደምትመለከቱት ከዚህ በፊት የምሳ ሰዓት ምገባም ነበር። ሁለተኛ ጊዜ ነው አሁን እየመገቡን ያለ። የእህተ ማርያምን ነብስ ይማርልን፣ ነብሷን ባጸደ ገነት ያድርልን። ነብስ ይማርልን።